ተናስተልን አቶ ሸቱ እንደምን አሉ? ሰላም ናችሁ? ሰላም ነው። ሰላም አህለን ይመስገን። ስለ ፍቃዱ እናመሰግናለን። በቅድሚያ ስላገኘነው ትም ደስ ብሎናል። እኛም ስለጋበዛችሁን በጣም እናመሰግናለን። የመከላከያ ሰራዊቱን የደንብ ልብስ በላውንደሪ ሱቃችሁ በነጻ የማጠቡን ውሳኔ እንዴት አመጣችሁት? እንዴት ተወሰነ? ጉዳዩ የሆነው በአጋጣሚ ነው። እኛ ድርጅት ውስጥ የተወሰኑ ዩኒፎርሞች መጥተው ነበር የመከላከያ ሰራዊት እና ስታያቸው የሚሰማ ስሜታል ማለት ያው መጡ በአጋጣሚ የሀገር መከላከያ ሰራዊት ዩኒፎርማቸው ዝናብ ተመትቷል። ከቀጥታ ከንትን ነው ከጦር ግንባር ነው የመጡት። እዚያ ኮምቦልቻ የሆነ ካምፕ አላቸው። መጡ ያው በጣም የበሰበሰ ዩኒፎርም ነው። ስታያቸው ያው የሆነ ስሜት ይሰማ። እነሱም ተጎሳቁለዋልና ኦባማን የምንሰራው እነሱ ባስከበሩልን ሀገር ስለሆነ ለምንድን ነው ይህንን ወደ የምናስከፍላቸው በሚል ነው የተነሳሳ ነው። መልካም። እንደው ይህንን አገልግሎት መስጠት ከጀመራችሁ በኋላ የሰራዊቱ አባላት ወደ እናንተ እየመጡ ነው? አገልግሎቱን እያገኙ ነው? ትኩረታቸው ይህ ሚዲያ ሶሻል ሚዲያ ወይም እንደዚህ አይነት ነገር ላይ ስላልሆነ አሁን በሰዓቱ ኢንፎርሜሽኑ ላይ ደርስ ይችላል። እነሱም ግን አሁንም የምንለው አይደለም አሁን በዚህ ሰዓት ሀገር ተረጋግቶ ራሱ አስፈላጊ ከሆነ ለመከላከያ ሰራዊት ዩኒፎርም እጥበት እንደምንሰጣቸው ነው። ይህ ሶሻል ሚዲያ ተጠቅሞ ይህን ነገር አይተው ወደ እኛ ልብስ ማምጣት በጣም ምንም አይነት ቀዳዳ የሌለበት ፋታ የሌላቸው ሰዓት ስለሆነ ሲረጋጉ ማንኛውንም ነገር ወደ እኛ ይዘው ሊመጡ ይችላሉ። እንደው ይህንን ስላደረጋችሁላቸው በእነሱ በኩልስ እንደው የመጡ የሰራዊቱ አባላት እንዴት ያለ ስሜት አላቸው? ምን ተባባላችሁ? በጣም ከባድ ነበር ስሜታቸው። ማለት እኔ ልገልጽ ሁለት ልጆች ናቸው ሁለት ናቸው የመጡት። ስሜታቸው በጣም ከባድ ነበር። ስልኩን ያዘው ሁሉ ይል ነበር። እንደዚህ ሪስፔክት መሰጠታቸው አክብሮት መሰጠታቸው ለነሱ እንደ ትልቅ ነገር ነው ያዩት። ማለት ያው ህዝቡ በጣም የተለያየ ነገር ላይ ነው ያለው እና በዚህ ሰዓት ከጎናቸው መቆም ምንም ወደዛ ወደዚህ የማያስብል ነገር ነው። ይህንን ደግሞ ሲያዩት በጣም ተደስተዋል። ደስ ይላል። እንደው የሀገር መከላከያ ሰራዊት መለዮ ትርጉሙ ብዙ ነው እንደሚታወቀው እና ከዛ ውጭ ደግሞ ትልቅ ክብር የሚሰጠውም ነው እና የደንብ ልብሱን በማጠባችሁ እናንተ ጋስ የተሰማችሁ ስሜትን ማወቅ ከቻልን? ይገርማል። እኔ ሰራተኞች አሉ የሚያጥቡና እኔና ራሴ ነኝ ያጠብኩት ዩኒፎርም። በጣም ከሚገባው በላይ ደግሞ የአሁኑ ዩኒፎርም በጣም የሚገርም ነው። የሆነ ስሜት ይፈጥራል። ብቻ ያለው ነገር በጣም ከባድ ነው። ራሴ ነኝ ያጠብኩት። ትልቅ ክብር ነው የተሰማኝ። የሚጠብቀኝን አካል ልብስ በማጠቤ የመከላከያ ሰራዊት ልብስ በማጠቤ ትልቅ ደስታ ነው የተሰማኝ። ትልቅም ክብር ተሰምቶኛል። እና እንደዚህ ደግሞ ይሄ የሰራሁት ስራ እንደዚህ ሚዲያ ላይ ይወጣል የሚልም በጣም ኤሌመንታሪ የሆነ ነገር ስለሆነ ግን ያው ብንሰራ የተሻለ ነገር መስራት እንደሚቻል ነው ያየሁት። አሁንም ከጎናቸው ነን። በጣም ጥሩ። ለማንኛውም ነገሩ አሁን ካለው ወቅታዊ ሁኔታ አንጻር ትኩረትን ስለሚስብ ነው ለእርስዎ እየደወል ነው። አቶ ሸቱ፣ ያው እንደሚያውቁት በተለያየ መንገድ ሁሉም ለሀገር መከላከያ ሰራዊት አባላት እንደዚሁም ለመለየውም ክብር መስጠት አለበትና እንደ እርስዎ በጣም በርካታ የላውንደሪ ሱቅ ያላቸው ኢትዮጵያውያን ይኖራሉ። ለእነሱም በአጠቃላይ ደግሞ ይህንን ፕሮግራም ለሚያደምጡ አድማጮቻችንም ለመከላከያ ሰራዊቱ መሰጠት ከሚገባው ክብር አንጻር የሚሉን ነገር ካለ እድል ልስጦት። ማለት ያው ሁላችንም የላውንደሪ ባልደቤቶች እናውቀዋለን ምን ያህል ኮስት እንደሚያወጣ። ያ ደግሞ እንደ ሀገር ስናስብ ምንም ማለት አይደለም። ብዛት ሲታጠብ ሚኒማይዝድ የሚያደርግ ነገር አለ። ማሽን ብዙ እንትን አይልም። ብዙም ኦሞ ምናምን ላንጠቀም ስለምንችል ይህንን ነገር ሁላችንም በየአካባቢያችን ያሉትን የመከላከያ ሰራዊት ዩኒፎርም በማጠብ ዜግነት ግዴታችንን ነው የምለው። የዜግነት ግዴታችንን ብንወጣ ትልቅ አስተዋጽኦ አድርጌ ነው የማስበው። ዩኒፎርም ደግሞ አንዱ ትልቅ ግሬስ ያለው ነገር ከመሆኑ አንጻር ራሳችንም ስናጥበው ራሱ ክብር ሊሰማን ይገባል። ሪስፔክት ማድረግ አለብን መከላከያ ሰራዊትን። ሁላችንም በየአካባቢ ያላችሁ ሰዎች መከላከያ ሰራዊትን ዩኒፎርም በማጠብ በሌላም ዘርፍ የተሻላችሁ እንድገፍ አድርጉ ነው የምለው። የሚጠብቀን እኛ ሀገር ህልውናን የሚጠብቀው መከላከያ ሰራዊት ነው። መከላከያ ሰራዊት ደግሞ በማንኛውም ዘርፍ መከላከያ ሰራዊትን መደገፍ ያስፈልጋል። በማንኛውም ዘርፍ ማንኛውም አካል መከላከያ ሰራዊትን ሊደግፍ ይገባል የሚል መልዕክት አለኝ። አይደለም ለዩኒፎርማቸው በጣም ሊከበር የሚገባ ተገቢውን ክብር ያልሰጠ ነው። መከላከያ እኮ እንዴት ነው አሁን በውጭ ዓለም የምናየው አክብሮት አለ ዩኒፎርሙ ላይ ያለ አክብሮት ማለት ነው። እኛ እንዲያውም ተገቢ ክብር አልሰጠነውም ነው የምለው።
እንደውም ከዚህ ከመናረገው ተናንሽ ነገር አልፎ መከላከያ ሰራዊትን ከጎን በመሰለፍ ልንቆም ይገባል የሚል መልእክት ነው ያለኝ። በጣም እናመሰግናለን አቶ ሸቱ ሰይድ። የኮምቦልቻ ከተማ ነዋሪ፣ የላውንደሪ ሱቅ አሉት። በዚህ ሱቆ በዋናነት የመከላከያ ሰራዊት አባላት የደንብ ልብስ በነፃ እንዲታጠብ ወስነው አገልግሎትም እየሰጡ ነው እና ለዛ ነው የደወልነው። ለሰጡን ማብራሪያ እናመሰግናለን። እሺ እሺ፣ እናመሰግናለን። እኛ ደስ ብሎናል። እሺ፣ መልካም። አድማጮቻችን እንቀጥላለን፣ አብራችሁ ነው።